ጤና ይስጥልን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። ወጣቶች የሚያከናውኑት በጎ ስራ መልሶ እንደሚከፍላቸው ጠቅላይ ሚኒስትር አብይ አህመድ ገለጹ። የብሔራዊ ማህበረሰብ የበጎ ፈቃድ አገልግሎት ማብሰሪያ ፕሮግራም በተካሄደበት ስነ ስርዓት ላይ ነው ጠቅላይ ሚኒስትሩ ይህንን ያሉት። ሰለሞን ጸጋይ። በጎነት ለአብሮነት በሚል መሪ ሀሳብ የብሔራዊ ማህበረሰብ የበጎ ፈቃድ አገልግሎት ማብሰሪያ ፕሮግራም በአፍሪካ ህብረት አዳራሽ ተካሂዷል። በዕለቱ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የበጎ ፈቃድ ስራ ከራስ አልፎ ለሌሎች ማሰብና ማድረግ ነው ብለዋል። አንድ ሰው በጎ ነገር አደረገ የሚባለው የራሱን ጊዜ፣ የራሱን እውቀት፣ የራሱን ሀብት ሰውቶ ሌላ ወንድሙን ወይም እህቱን ሲያግዝ ነው። በጎ የሚለው ቃል የሚሰራው ለሁለተኛ ወገን ነው ማለት ነው። በጎነት ራስ በመንከባከብ ለራስ መልካም ነገር በማድረግ የሚታይ ሳይሆን ለሌሎች ጥሩ ስራ በመስራት የሚገለጽ ነው። ይህም የፍልስፍና መሰረት አለው። በፕሮግራሙ የሚሳተፉ ወጣቶች በጎ ስራቸው መልሶ እንደሚከፍላቸውም ተናግረዋል። ዛሬ የወሰናችሁትና የምትሰሩት ስራ ኢንቨስትመንት ነው። መቼና እንዴት እንደሚከፈላችሁ ባላቅም፣ በሆነ ጊዜ በብዙ እጥፍ የሚከፈል ሃርቨስት የምታደርጉት ኢንቨስትመንት እንደሆነ ማሰብ አለባችሁ። አንድ ሰው 10 ብር ኢንቨስት አድርጎ 15 ብር ይጠብቃል። በጎነት ኢንቨስት ያደረገ ሰው ግን በማያውቀው ጊዜና ወቅት በማይጠብቀው ሁኔታ በብዙ እጥፍ በህይወቱ ትርጉም ያለውን ትርፍ ማጨድ ይችላል። አሁን የምታደርጉት በጎነትና መልካምነት መቼና እንዴት እንደሆነ ባላቅም፣ አትጠራጠሩ፣ በ10 በ20 እጥፍ ክፍያውን ትቀበላላችሁ። ወጣቶች የበጎ ፈቃድ ስራን ባህል ሊያደርጉ እንደሚገባም ጠቅላይ ሚኒስትሩ አሳስበዋል። በእናንተ ውስጥ ከፍተኛ ጉልበት ያለው ዘንዶ አለ፣ ከፍተኛ ጉልበት ያለው ኃይል አለ። ይህ ኃይል ስትፈልጉ ሰፈር የምትጠርጉበት፣ የአሮጊቶች የአዛውንቶችን ቤት የምትጠግኑበት። በባለፈው ክረምት በመላ ኢትዮጵያ ወጣቶች ተአምራዊ በሆነ መንገድ በርካታ ችግርተኞች ረድተዋል፣ ቤት ገንብተዋል፣ ችግኝ ተክለዋል። ይሄ ነገር ባህል ሆኖ የቀጠለ እንደሆነ ኢትዮጵያን ወደምናስበው የብልጽግና ማማ ሊያወጣ የሚችል ሁነኛ መንገድ እንደሆነ መጠቀም ካልቻልን ግን ጥፋት እንደሚያስከትል መገንዘብ ያስፈልጋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቶች ጊዜያቸውን በአግባቡና በብልጠት ሊጠቀሙበት እንደሚገባም አስረድተዋል። ተስፋ እንዳይቆርጡ በመጠቆም መልካምነት በብዙ መሰናክል የተሞላ ነው። ስራ ስትቀጠሩ አፕላይ አድርጋችሁ ይቅርታ፣ ከእናንተ የተሻለ ሰው አግኝተናል፣ አንቀጥራችሁም የሚሉ በርካታ ምላሾች ልታረጡ ትችላላችሁ። መልካም አድርጋችሁ ምስጋና ላታገኙ ትችላላችሁ። መልካም አድርጋችሁ ሰዎች በተቃራኒው ሊወቅሷችሁ ሊረግማችሁ ይችላሉ። ነገር ግን ተስፋ መቁረጥ የለባችሁ። ተስፋ መቁረጥ ማለት ለጸጸት ፋውንዴሽን መስራት ማለት ነው። ጸጸት ከካንሰር የማያንስ ቫይረስ ነው። አንዴ ካለፈ እድሜ ልክን ወየው እያልክ ትኖራለህ። ጸጸትን እንዳታመጣ ተስፋ አትቁረጥ። ወጣቶች በውስጣችሁ ያለው ጉልበትና ቅንነት፣ መልካምነትና በጎነት ዘላቂ ኢምፓክት ማምጣት እንዲችል የምትሰበስቧቸውን ነገሮች መጠንቀቅ ይኖርባቸዋል። ስታነቡ መምረጥ፣ ስታደምጡ መምረጥ፣ ስትውሉም መምረጥ ይኖርባቸዋል። አልባሌ ሰፈር፣ አልባሌ ነገር ከሚያደርጉ ሰዎች ጋር የሚውሉ ሰው የጊዜ ጉዳይ ካልሆነ በስተቀረ ያን ነገር መውረስና መምሰሉ አይቀርም። ስለዚህም ጥበብ ያስፈልጋቸዋል። በፕሮግራሙ ላይ የክልልና የፌዴራል ከፍተኛ የስራ ኃላፊዎችና ወጣቶች እንዲሁም ሌሎች ባለድርሻ አካላት ተሳትፈዋል። ይህ በእንዲህ እንዳለ ብሔራዊ የወጣቶች የበጎ ፈቃድ መርሃ ግብር የወጣቶችን ሀገር የማገልገልና ኢትዮጵያን ወደ አንድ አዲስ ምዕራፍ የማሸጋገር ዓላማ እንዳለው የሰላም ሚኒስትሯ ሙፈሪያት ካሚል ገለጹ። እስካሁን ሀገሪቷ ባለፈቻቸው የታሪክ ሂደቶች በየዘመኑ የወጣቶች ሚና ከፍተኛ እንደነበር የገለጹት ሚኒስትሯ በየዘመኑ ወጣቶች ስልጣኔን በማምጣት ሀገርን ከጠላት በመከላከል እንዲሁም ደግሞ ለማህበራዊና ፖለቲካዊ ለውጦች መሻሻል መስራታቸውን በመድረኩ ላይ ተናግረዋል።
ውድ ሀገራችን ወጣቶች እናንተ የነገ ብቻ ሳትሆኑ የዛሬም የነገም ናችሁ። ስለሆነም ነጋችሁን ዛሬ ለመስራት እንዲህ አይነቱ በጋራ ሆኖ ራስን ማወቅ፣ አካባቢን ማወቅና መረዳት፣ ብሎም ሀገርን ማወቅና መረዳት ከዘላቂ ሰላም ግንባታ እንዲሁም ከሀገር ግንባታ አንጻር ትልቅ ፋይዳ ያለው ሆኖ ስላገኘ ነው። ላለፉት ወራት ከሚመለከታቸው ሚኒስቴር መስሪያ ቤቶችና ባለድርሻ አካላት ጋር በመተባበር የቅድመ ዝግጅት ተግባራትን በማከናወን የመጀመሪያ ዙር ብሔራዊ የበጎ ፈቃድ የማህበረሰብ አገልግሎት ለማስጀመር ዝግጅት አጠናቀናል። ሪፖርተራችን ነጻነት ወርቁ እንደዘገበችው የበጎ ፈቃድ መርሃ ግብር ወጣቶች ህልማቸውን መኖር እንዲችሉ የሚያግዝ እንደሆነ የሰላም ሚኒስትሯ ሙፈሪያት የገለጹ ሲሆን ስኬታማ እንዲሆን ደግሞ አስፈላጊው ዝግጅት መደረጉንም ነው ያብራሩት። የፕሮግራሙ ይዘት በሂደት የሚዳብር ሆኖ ለመጀመር 2 ወር የስልጠና 1 ዓመት የበጎ ፈቃድ ማህበረሰብ አገልግሎት የሚያካትት ፕሮግራም ሲሆን በስልጠናው በርካታ እውቀት፣ ሁለንተናዊ ክህሎት የሚያጎናጽፉ ርዕሰ ጉዳዮች ላይ ትኩረት ይደረጋል። በቆይታችሁ ተጨባጭ የሆነ የስራ ልምድ የምታገኙበት፣ በራሳችሁ የምትተማመኑና በስራ ገበያ ውስጥ ብቁ ተወዳዳሪና ተመራጭ እንድትሆኑ የሚያስችል ክህሎት፣ የህይወት ዘመን ልምድና የተለያዩ ተሞክሮች የምታገኙበት ይሆናል። ስለሆነም ይህ ፕሮግራም በጎ ፈቃደኛ ወጣቶች ለራሳቸው፣ ለአካባቢያቸውና ለማህበረሰባቸው እንዲሁም ለውድ ሀገራቸው ፋይዳ ያለው ተግባር ለመፈጸም እድሉን የሚያገኙበት፣ አገራዊ አብሮነትን የማጠናከር፣ የማህበራዊ ትስስርን የማሻሻልና ለምናስበው ሁለንተናዊ አገራዊ የሰላም ግንባታ የማይተካ ሚና መወጣትንና ጉልህ አስተዋጽኦ ማበርከትን ያለመ ነው። በዚሁ መርሃ ግብር ላይ ከተለያዩ የአገሪቱ አካባቢዎች የመጡና ለኢቲቪ አስተያየታቸውን የሰጡ ወጣቶች በአገር አቀፍ ደረጃ የሚካሄደው በጎ ፈቃድ ስራ አገራዊ አንድነትና ማህበራዊ ትስስርን እንደሚያጠናክር ገልጸዋል። ቤተልሔም ጥጋቡ የወጣቶቹን አስተያየት አሰባስባለች፣ እንደሚከተለው ይቀርባል። ከተለያየ ብሔር ብሔረሰቦች የመጣንን አማራ ቲም፣ ኦሮሞ ቲም ያለችን ኢትዮጵያዊነትን ነው፣ ፍቅርን ነው። ዘረኝነት የለም። ቅድም አይተሻል፣ ሶማሌኛ ይወራል፣ አማርኛ ይወራል፣ ኦሮምኛ፣ ትግርኛ አንድ ላይ ስትሰሚው ራሱ ወጣቱ በቃ ፍቅር አለው። ይህንን ነገር ለማበረታታትና የተሻለ ደረጃ ለማድረስ ደግሞ ከኛ የተሻለ ትውልድ የለም። በጎ ስራ ስንሰራ በጎ አመለካከት ይኖረናል። በጎ አመለካከት ሲኖረን ደግሞ ከውስጣችን ተንኮል፣ ቂም፣ መከፋፈል በዘር በተለያየ አይኖርም። ስለዚህ በጎ ስራ መስራት ሰፊ ምዳር ያለው ተልእኮ ነው። አካባቢ ነው ክዬ ስለመጣ በጣም ደስ ብሎኛል። አሪፍ ነገር አለው ማለት የማታውቂው ህብረተሰብ ጋር ነው የምትሄጂው፣ የምትላመጂው ነገር አለ። ከዛ የእነሱም ፊድባክም አሪፍ ይሆናል ብዬ ይጠብቃለሁ። እንግዲህ ከእግዚአብሔር ጋር በቃ ጥሩ ነገር ስታደርጊ ያው ከእግዚአብሔርም የምታገኙ ነገር አለ፣ ህሊናሽም እንትን የሚልሽ ነገር አለ። በቃ ከዛ ዛ ጥሩ ነገር ያጋጥመናል ብለን እናስባለን። ህብረተሰቡን በሰላም ለማገልገል ፈቃደኛ ሆኜ እዚህ ተገኝቻለሁ። በጣም ደስ ብሎኛል። የዜግነት ግዴታዬም ስለሆነ ይህን ነገር ለማድረግ ዝግጁ ነኝ። የምንወስደው ስልጠና አለ። በሱ ስልጠና መሰረት ነው የ2 ወር ስልጠና አለን። ከዛ በኋላ ነው ማህበረሰቡ የምናገለግለው። ለዛ በሚያገኘው ሙያ ለማገልገል ዝግጁ ነኝ። መልካምነት ለራስ ነው እና መልካም ብንሰራ ለራስም ይጠቅማል፣ ለሀገርም እና መልካም ብንሰራ ደስ ይለኛል። በማህበራዊ ኑሮ ላይ በብዛት እነዚህ የተቸገሩ አዛውንቶች አሉ፣ ጎልማሶች፣ እነሱ ላይ ብሰራና ህጻናት ላይ እዛ ላይ ቢሰራ ደስ ይለኛል። ከበጎ ፍቃድ በቃ በገንዘብ ማገዥውን ነገር ታተርፊዋለሽ፣ ጠንካራ ያደርግሻል። ውስጥሽ ያለውን አቅምሽ ያለውን ነገር መስራት ትችያለሽ እና የተሻልሽ ሰው ትሆኛለሽ ብዬ አስባለሁ። እኔ የተሻልኩ ነኝ ብዬ አስባለሁ እስካሁን ድረስ። አሁን ደግሞ እዚህ ነገር ላይ ሲሳተፍ ሞር የተሻልኩ ራሴን በደንብ የምገልጽ ታታሪ ሴት ሆናለሁ ብዬ አስባለሁ። ይህ ዜና የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። በአፍሪካ የሚስተዋሉ የጸጥታ ችግሮችን በመለየት ለዜጎች ምቹ የተጋጋችና የበለጸገች አፍሪካ መገንባት እንደሚገባ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል አደም መሐመድ ገለጹ። የአፍሪካ ምድር ኃይሎች ስብሰባ በአዲስ አበባ ተካሂዷል። ሰለሞን ጸጋዬ ተከታትሎታል። ለ4 ቀናት ያህል በአዲስ አበባ ሲካሄድ የቆየው 8ኛው የአፍሪካ ምድር ኃይሎች ስብሰባ ተጠናቋል። ለነገው ሰላም የዛሬው ብቁ አመራር በሚል መሪ ሀሳብ የተካሄደው የ2020 ዓመታዊ ስብሰባ ላይ 42 የአፍሪካ ምድር ኃይል አዛዦች፣ የአፍሪካ አሜሪካ ሰራዊት አመራሮችና አባላት፣ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ፣ የተባበሩት መንግስታት፣
የአፍሪካ ህብረትና አጋሮች የተገኙበት ሲሆን በአህጉሪቱ በቀጣይ ሊገጥሙ በሚችሉ ተግዳሮቶች ላይ ሰፊ ውይይት ተካሂዷል። በመክፈቻው ስነ ስርዓት ላይ የተገኙት የኢፌድሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ጄኔራል አደም መሐመድ እንደገለጹት በአፍሪካ የሚስተዋሉ የጸጥታ ችግሮችን በመለየትና በጥልቀት በመወያየት ለዜጎች ምቹ የተረጋጋችና የበለጸገች አፍሪካን ለመገንባት የሁሉም ሀገራት ሁለንተናዊ ጥረት ወሳኝ ነው ብለዋል። Africa today is a region of a strategic importance. The global military superpowers are expanding their military presence. አህጉራችን አፍሪካ ዛሬ ላይ ወሳኝ ስትራቴጂክ አህጉራዊ ቀጠና ሆናለች። የወታደራዊ ኃይሏም እየሰፋ ነው። በዚያው ልክ ደግሞ አሸባሪነት፣ የሰብአዊ መብት ጥሰትና ሌሎች ህገወጥ ተግባራት ይካሄዳሉ። ስለዚህ ሁላችንም በህብረት መስራት ያስፈልገናል። በስብሰባው ጥናታዊ ጽሑፎች የቀረቡ ሲሆን ሰፊ ውይይት በማካሄድ በተለይ ለነገው አስተማማኝ ሰላም መስፈን የዛሬው አመራር ሚና ከፍተኛ መሆኑንና ለዚህም ያቅም ግንባታ ተቋማትን በማስፋፋት የሰዋይል ብቃትን ማሳደግ እንደሚገባ በውይይቱ ተገልጿል። በመዝጊያ ስነ ስርዓቱ ላይ ንግግር ያደረጉት የምድር ኃይል ጠቅላይ አዛዥ ሌተናል ጄኔራል ሞላ ኃይለ ማርያም በበኩላቸው ለ8ኛ ጊዜ ተካሄደው የአፍሪካ ምድር ኃይሎች ስብሰባ በርካታ ልምዶች የተገኙበት መሆኑን ጠቁመው ኢትዮጵያ ለአህጉሪቱ ሰላም መስፈን ምንጊዜም ዝግጁ እንደሆነችና በቀጣይም ይህንን ጥረቷን አጠናክራ እንደምትቀጥል አብራርተዋል። ሌተናል ጄኔራል ሞላ ኃይለ ማርያም አያይዘውም የዛሬው ወታደራዊ አዛዦች ተግባራት ለነገው ሰላም ያለው ሚና ከፍተኛ በመሆኑ ለጋራ ጥቅም መስራት ይገባል ብለዋል። በተያዘ ዜና በአፍሪካ የምድር ኃይል ምክክር ሲያደርጉ የቆዩት የተለያዩ የዓለም ሀገራት የጦር መኮንኖች በኢፌድሪ ዓለም አቀፍ የሰላም ማስከበር ማዕከል የልምድ ልውውጥ አድርገዋል። የመከላከያ ዓለም አቀፍ የሰላም ማስከበር ማዕከል ኃላፊ ሌተናል ጄኔራል ደስታ ብቸ ኢትዮጵያ ለዓለም አቀፉ ማህበረሰብ ሰላም ከፍተኛ ትኩረት በመስጠት 2 ማሰልጠኛ ተቋማትን ለዓለም አቀፍ ሰላም ማስከበር ማሰልጠኛነት በማቋቋም ከፍተኛ ስራ እየሰራች ነው ብለዋል። The Peace Support Training Center has delivered over 30 courses or standardized training on በየአመቱ ለሚሊታሪዎችና ለባለድርሻ አካላት ከ13 በላይ ደረጃውን የጠበቀ ያቅም ግንባታ ስልጠና እንሰጣለን። የምንሰጠው ስልጠናም ለተልኳችን ከፍተኛ አገዛለው። በመጨረሻም የምላችሁ በዚሁ የወዳጅነትና በትብብር ሰላምን የማስፈን ስራ ላይ ወደ ተቋማችን ተሳትፎ ያላደረጋችሁ የአፍሪካ ሀገራትም ተሳትፎ እንድታደርጉ ነው። በአፍሪካ የአሜሪካ ጦር ምክትል አዛዥ ጄኔራል ላፕቲ ፍሎራ የልምድ ልውውጡ ለዓለም አቀፍ ሰላም በጋራ ለመስራት ጉልህ ሚና አለው ብለዋል። በኢትዮጵያና አሜሪካ መካከል በጣም የጠነከረ ግንኙነት አለን። በጥሩ ሁኔታም እየቀጠለ ይገኛል። አሁን እያደረግን ያለነው ወዳጅነትና የምክክር መድረክም ለምናካሄዳቸው ስራዎች በጣም ምቹ አጋጣሚ ይፈጥርልናል። ለብዙ የአፍሪካ ሀገራትም ጭምር የተለያዩ ሀገራት የጦር መኮንኖች ኢትዮጵያ ውስጥ መጥተው ያደረጉት ስብሰባም ኢትዮጵያ ለያዘችው ሰላምን የማስፈን ስራ ምቹ አጋጣሚም አለው። የጦር መኮንኖቹ ከአፍሪካ ሀገራትና ከተለያዩ አህጉሮች የተውጣጡ ሲሆን በአሁኑ ጊዜ ባለም አቀፍ ደረጃ ለሰላም ስጋት በሆኑ ጉዳዮች ላይ ምክክር ሲያደርጉ የቆዩ ናቸው። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ከጠቅላይ ሚኒስትር አብይ አህመድ የተላከ ልዩ ልዑክን ተቀብለው አነጋገሩ። በልዑክ ቡድኑ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊው ንጉሶ ጥላውንና በግብጽ የኢትዮጵያ አምባሳደር ዲና ሙፍቲ መካተታቸውን ተገልጿል። በውይይቱም በታላቁ ህዳሴ ግድብ የሶስትዮሽ ስምምነት ላይ የተገኙ ለውጦችን በተመለከተ መነጋገራቸውም ተመልክቷል። ኢትዮጵያና ግብጽ ስላላቸው ጠንካራ የሁለትዮሽ ግንኙነትም በውይይቱ ላይ ተነስቷል። በቀጣይ ይህን ግንኙነት ማጠናከር በሚቻልባቸው መንገዶች ላይ መክሯል። ልዩ የልዑካን ቡድኑ ግብጽ የአፍሪካ ህብረት ሊቀመንበር በሆነችበት ወቅት የፕሬዚዳንት አልሲሲን አመራር ማድነቁም ተጠቅሷል። መረጃውን ያገኘ ነው በካይሮ የሚገኘው የኢትዮጵያ ኤምባሲ ነው። የጾም ወቅት ክርስቲያን ምዕመኑ በጎ ምግባራት በማከናወን ከፈጣሪ ጋር የሚገናኝበት ሊሆን ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አሳሰቡ።
በቤተ ክርስቲያኗ አማኞች ነገ የካቲት 16 የሚጀመረውን አብይ ጾምን በማስመልከት ባስተላለፉት መልእክት ጾሙ ወደ እግዚአብሔር ለመቅረብ የሚያስችል ድልድይ ነው ብለዋል። እናም ክርስቲያን ምዕመኑ የጾም ወራቱን ከቂምና በቀል በመራቅና በጎ ምግባራትን በማከናወን ሊያሳልፍ እንደሚገባ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የተናገሩት። በጾም ወቅት ከጥላቻና ከዛቻ ፍትህን ከማጉደልና ሰውን ከመበደል ከቂምና ከበቀል ርቀን በዚህ ወቅት መስማትና ማዳመጥ ያለብን እግዚአብሔርንና እግዚአብሔርን ብቻ ነው። የእግዚአብሔር ድምጽ ፍቅርና ሰላም፣ አንድነትና ስምምነት፣ እርቅና ይቅርታ፣ ምህረትና ቸርነት፣ ርኅራኄና ሐዘኔታ፣ ጸሎትና ምጽዋት፣ ፍትህና እውነት፣ እኩልነትና ኅብረት ነው። እነዚህን በሥራ በመተርጎም እየጾምን ወደ እግዚአብሔር ከቀረብን የጨለመብንን ሁሉ ያበራልናል። በፊቱም ሳናፍር የፈለግነውን ሁሉ አግኝተን እንመለሳለን። ሪፖርተራችን ይድነቃቸው ሰማው እንደዘገበው ስለ ሀገር ሰላምና ደህንነት የሚጸለይበት የተቸገሩ ወገኖች የሚታሰብበት እንዲሆንም አብይ ጾሙ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ አሳስበዋል። ሀገራችን ኢትዮጵያ በአሁኑ ጊዜ ከገጠማት ስጋትና ጭንቀት ለመገላገል በጾምና በጸሎት ወደ እግዚአብሔር በመቅረብ ከመማጸን የተሻለ አማራጭ ሊኖር አይችልምና ሕዝበ ክርስቲያኑ የተቸገሩትን በመርዳት በጾም በጸሎት በሰቂለ ሕሊና በተመስጦ ልቡና ጽሙት እንደ በሬ ቅኑት እንደ ገበሬ ሆኖ ስለ ሀገር ሰላም ስለ ሕዝቦች አንድነትና እኩልነት መጠበቅ ወደ እግዚአብሔር በምህላ እንዲያመለክት በእግዚአብሔር ስም መንፈሳዊ ጥሪያችንን እናስተላልፋለን። በተያያዘ የአብይ ጾም የእግዚአብሔርን ፈቃድ የምንፈጽምበትና ለወገናችን ፍጹም የሆነ ቅንነትን የምናሳይበት መሆን አለበት ሲሉ ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን ገለጹ። ጾሙን በማስመልከት ካርዲናሉ ባስተላለፉት መልእክታቸው ለተቸገሩ ወገኖች የምናደርገውን ድጋፍ አጠናክረን የምንቀጥልበት ሊሆን ይገባል ብለዋል። ካርዲናል ብርሃነ ኢየሱስ ስለ ኢትዮጵያና ስለ ዓለም ደህንነትና ሰላም ፈጣሪን አጥብቀን የምንማጸንበት ሊሆን ይገባል ማለታቸውን የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት ለኢቲቪ በላከው መረጃ ላይ አመልክቷል። በሀገር ደረጃ እየተመዘገቡ ያሉ ለውጦችና ህዝባዊ አንድነትን አጠናክሮ ለማስቀጠል ሁሉም የበኩሉን ሊወጣ እንደሚገባ የባሌና የጉጂ ዞን ነዋሪዎች ገለጹ። ነዋሪዎቹ ለለውጡ አመራር እንደዚሁም ለጠቅላይ ሚኒስትር አብይ የድጋፍ ሰልፍ አካሂደዋል። ከየዞኖቹ ኮሚኒኬሽን ጽህፈት ቤቶች ዘገባዎቹ ደርሰውናል። የምታቀርበው ሩት ወርቁ ናት። በሀገር ደረጃ እየተመዘገቡ ያሉ ለውጦችንና ህዝባዊ አንድነትን አጠናክሮ ለማስቀጠል ሁሉም የድርሻውን ሊወጣ እንደሚገባ የባሌ ዞንና የጉጂ ነዋሪዎች ለለውጡ አመራርና ለጠቅላይ ሚኒስትር አብይ አህመድ ያላቸውን ድጋፍ ለመግለጽ ባካሄዱት ህዝባዊ የድጋፍ ሰልፍ ላይ ገልጸዋል። ከባሌ ዞን የተለያዩ ወረዳዎች የተውጣጡ ነዋሪዎች ባደረጉት የድጋፍ ሰልፍ ላይ እንደገለጹት የህዝቦችን አንድነት ለማጠናከርና የተጀመሩ ሀገራዊ ለውጦችን ለማስቀጠል ከመንግስት ጎን በመቆም የበኩላችንን እንወጣለን ብለዋል። ከለውጡ አመራር ጋር መሆናቸው ችንን ለማረጋገጥ ነው የመጣ ነው። የተጀመረውን ለውጥ ለማስቀጠል የሚጠበቅብንን ሁሉ እናደርጋለን። ጎተ ገባባ ከነከሰት በጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜ ውስጥ የመጡ ለውጦችን ለመደገፍና ከለውጡ ጎን በመሆን ድጋፋችንን ለመግለጽ ነው የወጣ ነው። ከጉጂ ዞን የተለያዩ ወረዳዎች የተውጣጡ ነዋሪዎችም ለውጡን ለማስቀጠል ከመንግስት ጎን በመሆን እንደሚደግፉ ባካሄዱት የድጋፍ ሰልፍ ላይ ገልጸዋል። ዛሬ የወጣ ነው የዶክተር አብይ አህመድን የሰላም ሰልፍ ከጎኑ ለመቆም ኢትዮጵያ ሁሉ
ከአብቹ ጎን መሆኑን ለማሳየት ነው ወጣነው። ህብረተሰቡ ልማትና የተገኙ ሀገራዊ ለውጦችን በመደገፍና ለውጡን ለማስቀጠል መስራት እንዳለበት የቡሌ ሆራ ከተማ ከንቲባ አቶ ፈይሳ ጥላሁን ተናግረዋል። ህዝቡ ደግሞ እኔ አውቅልሃለሁ እኔ ነኝ ማቅል የሚሉትን ከጎን አትቶ የሚጠቅመውንና የሚያዋጣውን አውቆ ከጎኑ እንዲሁም ልማቱን በመደገፍ ለውጡን እየደገፈ ይህንን ደስታ ለመግለጽ ነው። በሌላ በኩል የተጀመረው ለውጥ ለማስቀጠል ከብልጽግና ፓርቲ ጎን እንደሚቆሙ በምዕራብ ጉጂ ዞን የገላን ወረዳና የምዕራብ ሸዋ ዞን ነዋሪዎች ገልጸዋል። ዘገባውን ያደረሱን የገላን ከተማና የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤቶች ናቸው። የሚያቀርበው መለስ አምዴ ነው። በምዕራብ ጉጂ ዞን ገላን ከተማ ብልጽግና ፓርቲን የሚደግፍ ሰላማዊ ሰልፍ ተካሂዷል። በድጋፍ ሰልፉ ላይ የተገኙ የህብረተሰብ ክፍሎችም ሀገራዊ ለውጡን ተከትሎ በርካታ ድሎች በመመዝገባቸው መሆኑን ነው የተናገሩት። ይህን ሰላማዊ ሰልፍ ሊወጣ የቻልኩትኝ ዶክተር አብይን በመደገፍ ነው። ሁለተኛ ለሰሩት ስራም ያው ደስ ብሎን ሁላችን የሚወጣ ነው እና በጣም በሰላምና በደስታ የተጠናቀቀ ሰላማዊ ሰልፍ ነው። በጣም ደስ ይላል። የተጀመረው ለውጥ ውጤታማ እንዲሆን ህብረተሰቡ ከብልጽግና ፓርቲ ጎን ሊቆም ይገባል ያሉት የገላን ከተማ ከንቲባ አቶ አህመድ ድሪስ፣ ለዚህ ደግሞ ህብረተሰቡን ተጠቃሚ ሊያደርጉ የሚችሉ የተለያዩ ስራዎች እየተሰሩ መሆናቸውን ነው የጠቆሙት። ፓርቲያችንና በፓርቲያችን የሚመራ መንግስት እንዲሁም የፓርቲ መሪና አባሎቻችን እንዲሁም ተፊ ህዝብ ፓርቲያችን የጀመረውን የህግ የበላይነትን ማረጋገጥ የጀመርናቸውን ማይክሮ ኢኮኖሚክን ባላንስ ችግሮች ማለትም የኑሮ ውድነት፣ የስራ አጥ ችግር እንዲሁም ፎሬን ከረንሲ እጥረት ለመፍታት የጀመርናቸውን ስራዎች እንድትደግፉና እንድታበረታቱ ከዚህ ከወዲሁ ጥሪ ማስተላለፍ እንፈልጋለን። በተመሳሳይ ከምዕራብ ሸዋ ዞን የተለያዩ ወረዳዎች የተውጣጡ የህብረተሰብ ክፍሎችም በአምቦ ከተማ ለብልጽግና ፓርቲ የድጋፍ ሰልፍ አካሂደዋል። የድጋፍ ሰልፉ ተሳታፊዎችም ከለውጡ አመራሮች ጎን በመቆም ዘላቂ ሰላም ለማምጣት የበኩላችንን እንወጣለን ብለዋል። ፓርቲን በራይናጉን ጅጅራም ማመጡፌፍ ከብልጽግና ፓርቲ ጎን በመቆም ድጋፍ ለመስጠት ነው እዚህ የተገኘሁት። በግልጽ የሚታዩ ለውጦች አሉ። ይህንን መደገፍና አብሮ መስራት ደግሞ ተገቢ ነው። ለማን አብይን አንድ ላይ ሆኖ ያመጡትን ውጤት እኛ ከነሱ ጋር በመሆናችን ለማስደሰት ነው እዚህ ጋር የተገኘ ነው። በድጋፍ ሰልፉ ላይ የተገኙት የአምቦ ከተማ ከንቲባ አቶ ሳሉ ድሪብሳና የምዕራብ ሸዋ ዞን ዋና አስተዳዳሪው አቶ ድሪርሳ ዋቁማ የአካባቢ ህብረተሰብ የተጀመረውን ለውጥ በመደገፍ ቁርጠኝነቱን አሳይቷል ብለዋል። ጅረሙን መቀበን ደጋና ለፌ ጆሌ ገኛን ለፌ አቦት ይገኛን ኢጋ ዋን አርገነን አሁን የመጣው ለውጥ በልጆቻችን ደምና አጥንት ነው። ይህን ለውጥ በልማት በዲሞክራሲና ፍጹም ሰላማዊ በሆነ መንገድ ጠብቀን ማስቀጠል ተገቢ ይሆናል። አምቦና አካባቢያ ህዝቦችም ይህንኑ ለማረጋገጥ ድጋፋቸውን በሰላማዊ ሰልፍ አረጋግጠዋል። ሸዋሊጣ መጋሊያምቦ ጉያ ጋብቶኮ ኦፊጎ ዲፍቲሌ ቀብሳይን ቤት የምዕራብ ሸዋ ዞንና የአምቦ ህዝብ አንድም ጊዜ ለእኔ ብቻ ሲል ተደምጦ አያውቅም። ከአጠገቡ ያሉትን ወንድም ህዝቦች አቅፎና ጠብቆ የብሔር ብሔረሰቦችን መብት ለማስከበር የታገለ ህዝብ ነው። እናንተም ይህንኑ ዓላማ ለመደገፍ አደባባይ በመውጣታችሁ በዞኑ ህዝብና በአምቦ ነዋሪዎች ስም ምስጋናችን ከፍ ያለ ነው። በሌላ በኩል በቅርቡ በኦሮሚያ የተለያዩ አካባቢዎች በተፈጸሙ ጥቃቶች እንደተሳተፉ የተጠረጠሩ ግለሰቦችን በቁጥጥር ስር እንዳዋለ የኦሮሚያ ፖሊስ ኮሚሽን አስታወቀ። የኦሮሚያ ፖሊስ ኮሚሽነር ጀኔራል አራርሳ መርዳሳ ለጋዜጠኞች በሰጡት መግለጫ ዛሬ በአምቦ ከተማ በነበረው የድጋፍ ሰልፍ ላይ በተደረገ የቦምብ ጥቃት 29 ሰዎች ላይ ቀላል ጉዳት መድረሱን ገልጿል። በጥቃቱ እንደተሳተፉ የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውንም ጠቁመዋል። ህዝቡ ዛሬ የብልጽግና ፓርቲንና የዶክተር አብይ እንቅስቃሴን የለውጥ አመራርን ለመደገፍ በተደረገው ፕሮግራም ላይ ለመሳተፍ ከየገጠሩ ከየከተማ ህብረተሰቡ ወደ አደባባይ ሲተም ነበር። ይህንን ለመቀልበስ እነኚህ ጸረ ሰላም ኃይሎች ከገጠር ወደ ከተማ ለድጋፍ የመጡ ሰዎች ላይ ነው ቦምብ የወረወሩት። በተወረወረው ቦምብ ወደ 29 የሚሆኑ ከቀላል የአካል ጉዳት ደርሶባቸዋል። 28ቱ ወዳውኑ ታክሞ ወደ ቤታቸው ተመልሷል። አንድ ሰው መጠነኛ ጉዳት ደርሶበት ሕክምና ላይ ነው ያለው። ይህንን ያደረሱ ወደ 6 የሚሆኑ ወንጀሉን ፈጻሚ ናቸው ተብሎ የተጠረጠሩ 6 ግለሰቦች በቁጥጥር ስር
አውለናል። ምርመራቸው በፖሊስ እየተጣራ ነው ያለው። ይህንንም ስናይ በቡራዩ ላይ የተፈጸመው ጋር ተመሳሳይ ነው። ይህንን ያደረጉት ከዚህ በፊትም እንደዚህ አይነት የሽብር ድርጊት ሲፈጽሙ የነበሩ ኃይሎች ቡድኖች ናቸው። ኦነግ ሸኔ አሁንም ህዝቡ በሰላማዊ መንገድ የፈለገውን የመደገፍ የፈለገውን ያልፈለገውን የመቃወም እንዲችል እድል የማይሰጥ በመሆኑ ህዝቡ ለምን ለድጋፍ ይመጣል የሚል አቋም በመያዝ ምንም የማያውቁ ለድጋፋቸው የወጡ አርሶ አደሮች ላይ ነው ጉዳት የደረሰው። ከ29ኙ 23ቱ ከገጠር የመጡ አርሶ አደሮች ናቸው። ወደ 6 የሚሆኑ በዛው አካባቢ የሚኖሩ በከተማ አካባቢ የሚኖሩ ነዋሪዎች ናቸው። ከቀናት በፊት በቡራዩ በተፈጸመው ጥቃት እንደተሳተፉ የተጠረጠሩ 17 ግለሰቦች በቁጥጥር ስር እንደዋሉ ያስታወሱት የኦሮሚያ ኮሚሽነር ጀነራሉ መሰል ጥቃቶች በአገር አቀፍ ደረጃ የተጀመሩ የማሻሻያ ስራዎችን ለማደናቀፍ ያለመ እኩይ ዓላማ እንዳላቸውም ጠቁመዋል። ህግ በላይነት አለ ህዝብ ብሎ እንዳያምን፣ መንግስት ደካማ ነው ብሎ ህዝቡ እንዲጠራጠርና የለውጥ ወደኋላ እንዲመለስ ለማድረግ የሚደረግ እንቅስቃሴ ነው። ወንጀል የሚፈጽሙ፣ ህዝቡን የሚረብሹ፣ የሚያሸብሩ በአንድ በኩል ሰላማዊ የሚመስሉ በሌላ በኩል ህብረተሰቡን ለማሸማቀቅ ለማንበርከክ የሚወሰዱ እርምጃዎች በምዕራብ ኦሮሚያና በደቡብ ኦሮሚያ አካባቢ የሚንቀሳቀሱ በኦነግ ሸኔ ስም በሽፍትነት የሚንቀሳቀስ በተለያየ ጊዜ እርምጃ እንደሚወስድ ይታወቃል። ይህንን ለመቀልበስ መንግስት በወደ ሰፊነት ሲታገስ፣ ህብረተሰቡ እንዲያውቅ ሲያወያይ፣ እነኚህ ግለሰቦች ወይም ቡድኖችም ከዚህ ጥፋት እንዲታረሙ እንዲመለሱ ብዙ ጊዜ ውይይት ሲደረግ ነበር። ተወሰኑ ኃይሎችም ወደ ሰላማዊ መንገድ እንዲመለሱ ተደርጎ ነበር። አሁን የሚደረጉ የኦነግ ሸኔ ወደ ሰላማዊ መንገድ ከመመለስ አሁንም በጥፋቱ እንደቀጠለ ሁላችንም እናውቃለን። የቡራዩ ከተማም ጥቃት የኦነግ ሸኔ ተልእኮ በእነሱ አባሎች የተፈጸመ መሆኑን አሁን በያዝነው ምርመራችን እስካሁን በደረስነው ለማረጋገጥ ችለናል። ከውጭ የዜና ምንጭ፣ ለኮሮና ቫይረስ ተጋላጭ ሆናሉ ተብሎ ለሚጠረጠሩ የአፍሪካ ሀገራት ድጋፍ ለማድረግ ማቀዱን የዓለም ጤና ድርጅት ደብሊውኤችኦ አስታወቀ። 30 ሺህ የግል የጤና መጠበቂያዎችም ለ13 የአፍሪካ ሀገራት መላኩን ነው ድርጅቱ ያስታወቀው። ለቲያርቲወር